ለግጭትና ጦርነት ምክንያት የሆኑ ጉዳዮችን ወደ ሰላማዊ መድረክ በማምጣት ለሀገራዊ ምክክር ውጤታማነት ሁሉም የድርሻውን እንዲወጣ ተጠየቀ። በአማራ ክልል የምክክር ኮሚሽኑ ተግባራት እንዲሳኩ በግጭት ውስጥ ያሉ አካባቢዎች ወደ አንጻራዊ ሰላም መምጣት እንዳለባቸው ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። አክሊሉ ምንተስነው ተጨማሪ ነግረናል። طورنت وديهونون يسوچوت مكتفو سانس ياكال غوداتن نا ايكونومي دقتن يمياسكتل مونو ايكادم ماهبراوي تسسرن بمبتس يا هاجر لونان ادغا لاي مكتتوم ليلاو مطفو غصتاو نو ايتيوبيا بتاريخوا يرس برس طورنتنا غچتوچن اسالفالچ وتيتوم دهنتنا حوالا قرنت هونوال ين مطفو تاريخ كمسراتو لمقلبس اندو اماراج بيهراوي مككر مونو تامنوبت ود سرا تغبطوال ከተቋቋመ 3ኛ አመቱን ያዘው የብሔራዊ የምክክር ኮሚሽን ተግባራቱን ደረጃ በደረጃ ለመከወን እየተንቀሳቀሰም ይገኛል። በአማራ ክልል ከተለያዩ የህብረተሰብ ክፍሎችና ሐላፊዎች ጋር ውይይት መደረጉንም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ካሚኮ ጋር በነበራቸው ቆይታ አብራርተዋል። ከረሰ መስተዳድሩ ከካቢኔው ጀምሮ እስከ ወረዳ ድረስ ያሉትን የማህበረሰብ ክፍሎች የሲቪክ ማህበረሰቡን አረጋውያኑን አማኖ ተቋማቱን ወጣቶችን ሴቶችን ሁሉንም ባካተተ መልኩ ትልልቅ ስብሰባዎች ጎንደርና ደሴ ላይ አድርገናል። በተለያየ ጊዜ ከአማራ ምሁራን ጋር ተገናኝተናል። ይሄ በቀጣይነትም እናደርገው ነው። በቅርቡም ከአዲሱም ካቢኔና መስተዳድርም ጋር ተመሳሳይ ሂደትን ሄደናል። ምክክርና ውይይት ለማድረግ ምቹ የሰላም ሁኔታና ከባቢን ይፈልጋል። በአማራ ክልል ለምክክር ሂደቱ ተሳታፊዎችና ተባባሪዎች ተለይተው ዝግጁ ቢሆኑም መሬት ላይ ዜጎች ቁጭ ብለው ሐሳብ የሚሰጡበት ሰላማዊ ሁኔታ መፍጠር እንደሚገባም ዋና ኮሚሽነሩ ያነሳሉ። ማፕ ተደርጓል፣ ወረዳዎች ታውቀዋል፣ የወረዳ ተሳታፊዎች እና ማን እንደሆኑ ተለይተዋል፣ ተባባሪዎቻችን እና ማን እንደሆኑ ተለይተዋል፣ ስልጣናው እንዴት እንደሚሰጥ ለይተናል። ስለዚህ ሰነዘዴው በሙሉ ዝግጁ ሆኖ እየተጠበቀ ነው ያለው። እንዳልኩት አሁን ያለው የጸጥታ ሁኔታ ከየወረዳው ሰዎች መጥተው እንዲሆኑ እሱ ገና እየተነጋገር ነው። ምን ያህል ያስኬዳል፣ የት ጋና ያለ ነው እና ሁኔታው መሬት ላይ ያለው ሁኔታ ምን ይመስላል የሚለው እንግዲህ ይሄንን በሂደት እየተነጋገር ነው ያለ ነው። እና ለዚህ ደግሞ እንዳልኩ ሙሉ በሙሉ ሰላም መኖር ሳይሆን አንጻራዊ መኖር በጣም ሰላም መኖር በጣም አስፈላጊ ስለሆነ ዘላይን ያለ ነው። የምክክር ኮሚሽኑ ገለልተኝነቱ ምን ድረስ ነው? ተአማኒነቱስ የሚል ጥያቄ የሚጭርባቸው ተካላት ሊኖሩ ይችላሉ የሚሉት ፕሮፌሰር መስፍን ለዚህ መፍትሄው ተገናኝቶ መነጋገር መሆኑን ያስረዳሉ። ከሩቅ ሆኖ በመፈረጅ ሳይሆን በመተማመን ተቀራርቦ ሁሉንም አሸናፊ በሚያደርግ መልኩ መነጋገር የበለጠ የሚያቀራርብ መሆኑን አንስተዋል። አንዳንድ ጊዜ ድርድሮች ውጤታማማ ይሆነው ከነ ባያዝ ወይም ከነ ስሜትህ ተመጣለህ ሩቅ ትገናኛለህ በደንብ ሳትተዋወቅ ዝምብሎ ብቻ ተገናኝተ ተለያያል። ያ ጥርጣሬህን ይዘህ ነው እንደገና ወደ መጣህበት የምትሄደው። ስለዚህ ዞሮ ዞሮ ግን አይቀርልህም። መጨረሻ ላይ መተዋወቅ ግን ብዙ ጉዳቶች ከደረሱ በኋላ ይሆናል። ስለዚህ ምን ትጥቅ ትግል ያለባቸው አካባቢዎች የትግሉ መነሻ ወይም ምክንያትን ለማወቅ ሁለቱም ትጥቁ የሚካሄድባቸው ወገኖች ለመገናኘት መጣር አለባቸው። ስለዚህ በዳያሎግ ሂደት ውስጥ አዋያዎች አሉ፣ አመቻቾች አሉ። ስለዚህ አመቻቾቹ አዋያዎቹ ላንተም ሳይወግኑ ለኔም ሳይወግኑ አጀንዳችን እዚህ ላይ አስቀምጠን ስርዓት ባለው መንገድ እና መረጃ ባለው መንገድ በትክክል እየተነጋገረን እየተደማመጥን እየተመላለስን ሄደን መግባባት ላይ እንድንደርስ ነው። ጦርነት በራሱ ችግር እንጂ ከችግር መውጫ መንገድ አለመሆኑን የተገነዘቡት ያደጉ ሀገራት በሰላም ይኖራሉ። እኛም ዛሬ እንደ ሀገር ወደ ምክክርና ውይይት እንምጣ ማለታችን ወደፊት ከሚደርሰውና እየደረሰ ካለው ሰባዩና ቁሳዊ ጉዳት ለመውጣት ነውና አረፈደም ይላሉ ዋና ኮሚሽነር ፕሮፌሰር መስፍን። ተዋግቶ ህዝብ አልቆ ተደራድሮ ዳያሎግ ከማድረግ ጦርነቶች ከመምጣታቸው በፊት ወደ ጦርነት ሊከቱ የተንደረደሩ ያሉትን ምክንያቶች በአጀንዳ መልክ አድርጎ ወደ ዳያሎግ ቢመጣ ህይወት ይተርፋል፣ አካል ከመጎዳት ይድናል፣ ንብረት ከመውደም ይድናል፣ ነገሮች በቀላሉ መሸጋገር ይቻላል። እና በተለይ ደግሞ እዚህ ችግር ውስጥ ያሉ፣ ግጭት ውስጥ ያሉ፣ ጦርነት ውስጥ ያሉ ወገኖቻችንም ለዳያሎግ እድል እንዲሰጡት ነው ጥያቄ የማቀርበው። ግጭቶችንና አለመግባባቶችን በምክክርና ውይይት መፍታት ውድ የሆነውን የሰው ልጅ ህይወት ያተርፋል፣ የሀገርን ኢኮኖሚ ይታደጋል። ኢትዮጵያውያን ለሀገራዊ የምክክር ሂደቱ ታሪካዊ ኃላፊነታቸውን እንዲወጡም ተጠይቋል።